አሁን በተካሄደው ኦፕሬሽን ሙሉ በሙሉ በሚባል ደረጃ ተሳክቷል ምን ፈልገውና ሰራዊታችንም ሰራዊታችንን ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል ትናንት ካየኋቸው አንዳንድ ሪአክሽኖች በመነሳት ህዝቡን እንድታስተምሩ እናንተም እሳቢያችሁን እይታችሁን እንድታስተካክሉ ጥቂት ነገር ማለት ትፈልጋለሁ ትናንት ወታደር ወጣ ሲባል አማራ ጉድፈላ ተካድክ ጠፋ ምናምን የሚሉ አክቲቪስቶች ጋዜጠኛ የሚሉ ሰዎች ስልክ ያላቸው ሰዎች ነበሩ ምን ማለት ነው ይህ ንግግር ብሎ ቆም ብሎ ማየት ያስፈልጋል አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን ዲናይ ያደረገ ዲናይ ያደረገ ዲናይ ማድረግ ብቻ አይደለም ጠፍትሃል ወድቀሃልና እኔን ካልሰማህና ካላየኝ ዋጋ የለህም አይነት በውድቀት በስንፍና ውስጥ ጎልቶ የመታየት መሻት በነገራችን ላይ እዛ አካባቢ ሄዳችሁ አይታችሁ ይሆናል የአርማጮ የወልቃይት የጠቀዴ ህዝብ እንኳን አሁን ባለው ሁኔታ ባለፉት ሰላሳ ዓመታት ያ ሁሉ ዱላ የወረደበት ኢትዮጵያዊነቱንም የበግ መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ ዛሬም ሸብረክ ያለ አካባቢ አይደለም በትንሹም የሚል አካባቢ አይደለም ይሄ ነገር ለኛ ፖለቲካ ሊሆን ይችላል ለኛ ቁማር ሊሆን ይችላል ነገር ግን ለልጆቻችን ምን እያልናቸው ነው አትችልም አንተ ከሌላ ቦታ ጸብ ሲፈጠር ፍራ ይያልነ ያለ ነው የሚለውን ቆም ብሎ ማሰብ ያስፈልጋል የሚዲያ ሰዎች እንደዚህ አይነት ናሬሽን ፈሪ አንድን አካባቢ አግሉቶ የሚያዩ ራሳቸውን አኮስሶ የሚያዩ ትውልድ የመፍጠር አንድ ጡብ እንደሆነ ማሰብ ያስፈልጋል ሁለተኛው የዛሬ ሁለት ዓመት ያለው የኃይል ሚዛን ኢኮኖሚክ ዝግጅነት የሚሊታሪ ዝግጅነት የመንግስታዊ ውቅር ለምሳሌ ትግራይ ክልል የነበረውን ከሌሎች ክልል ስናወዳደር አይመጣጠንም አሁን በነበረው ሁኔታ ወይ ዝቅታ ወይ ደግሞ ምናልባት የተቀራረበ ነገር ነው ያለው ባጭር ጊዜ ውስጥ ትናንት በነበረው ሁኔታ ልጠቃ ይችላሉ የሚል ፍርሃት የሚፈጠርበት ምንም አይነት መሰረት እውነት የለም በእነዚህ ምክንያቶች እንደነዚህ አይነት ናሬሽን የማሸነፍና የመሸነፍ መሆኑ ብቻ ሳይሆን አንድን ህዝብ እንደ ህዝብ በስጋት በጭንቀት እንዲኖር የሚያደርጉ ስለሆነ ጋዜጠኞች ይሄንን ነገር በከፍተኛ ጥንቃቄ ማየትና ማስተማር ይጠበቅባቸዋል እውነትም አይደለም ድሎችንም የሚያራክስ ስለሆነ ሌላው መቀሌን ትናንት መልቀቅ ስንጀምር በጣም ብዙ ሰዎች ተደናግጠዋል እናንተም ተደናግጣቸዋል። መቀሌ የዛሬ ሰባት ስምንት ወር ስንሄድ የነበረው ግጭት የስበት ማዕከል የመንግስት ማዕከል የምናቀውና የማናቀው ሪሶርስ ማዕከል ነው የነበረው ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ ውጭ ከአብያዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም የስበት ማዕከልነት አጥቷል አሁን ባለ ተጨባጭ ሁኔታ በተለየ መንገድ የምናየው ነገር አይደለም መቀሌ ወይም አብያዴ ወይም የሆነ ቦታ አሁን ባለው ተጨባጭ ሁኔታ በሚሊተሪ እይታ ሲታይ ምንም ነገር የለውም የተለየ ስበት ማዕከል የሚያደርገውና የሚያጓጓን እንደ ሄድንበት ጊዜ የሚያጓጓን ነገር የለውም። አንደኛ ኦኩፔሽን አይደለም አላማችን ትጥቃችን ተይዟል ወታደራችን ተይዞብናል ሰዎች ግጥ ሰዋል ነው የነበረው እንጂ መቀሌን ነፃ እናውጣ ብለን አልነበረ መሄን ነው ታቃላችሁ ይን ተሳትፋችሁበታል አሁን ግን ለመውጣት የወሰንባቸውን ውሳኔዎች በተወሰነ ደረጃ አነሳላቸዋለሁ እነዚህ ናሬሽኖች እርማት ስለሚፈልጉ ነው ያነሳሁላችሁ ሁለተኛው ጠላት አሸንፌ መትቼ ነያስኩት ይላል ተሸንፈን ነው ወይ የሚል ጭንቀት ያለባቸው ሰዎችም ይታያሉ እዚህም እዚያም ጠላት በነገራችን ላይ ተሸንፎ ያቅም እኛ መቀለይ ስንገባ እኮ አንድ ሳምንት እንድንዝናናበት ፈቅደውልን የገባ ነው እንጂ ተሸንፎ አይደለም በየቀኑ ይመሱናል፣ በየቀኑ ያጠፉናል በየቀኑ ይገሉናል በየቀኑ እኮ የምንሸነፈው በፌስቡክ እና በትዊተር እና ብዙ ሰርፕራይዝ በተለይ እናንተን የሚያደርግ አይመስለኝም። ምክንያቱም እያጠቃን ስንሄድ እንኳን እናንተ በቅርበት ሪፖርት እያደረጋችሁ የሚዘገበው ነገር አሸነፍን 23ኛ እንደመሰስ 25ኛ እንደመሰስ እንትናን ገደልን አባውን ገደልን ባጫን ማድረክን አታቁም ይሄ ይሄ ኃይል አሁንም ቢዋሽ መደነቅ የሚያስፈልግ አይመስለኝም። ነገር ግን ከሚዲያ አንጻር ቅድም እንዳነሳሁት ናሬሽን አንድ አደገኛ ችግር አለ ሳታቁ ወይም የኛ ጓደኞች ሳያቁ የሚያጠፉት ጥፋት የጠላትን የተዛባ ዜና የማባዛት የማድረስና የወገንን የማራከስ በሽታ ልክ እንደ ኮሮና ነውኛ ውስጥ ያለው። ጠላት አንድ ሸት ሲዘራ ሁሉም ፎርማል ኢንፎርማል ሚዲያ ጆሮ የሚሰጠው የሚያባዛው እሱን ነው ምን ማለት ነው የከሚዲያ አንጻር ጠላት ደጋግሞ የሚነግርህ በውስጡ ያለውን መሻት በውስጡ ያለውን ድካም በውስጡ ያለውን ስንፍና ሲተነፍስ እሱን ነው የምታስተጋባለት ማለት አንዱ በዚህ ጦርነት ከሳይኮሎጂካል ዋርፌር አንጻር አሁንም ትምህርት መውሰድ ያለብን ከየትኛውም ወገን ይሁን የራስን ድል ለማግዘፍና ሌላውን ለማኮሰስ የሚደረጉ የውሸት ፕሮፓጋንዳ ስናይ አይተን አላየንም ሰምተን አልሰማንም በማለት ብቻ ልንቀጣው እንችላለን